ታዲያስ አዲስ መጀመሪያ ስላገኘሁት በጣም ደስ ብሎኛል። ክቡር ፕሬዝዳንት እንዴት ነው? ከፕሬዝዳንትነት በኋላ ህይወት እንዴት ነው? በጣም ደስ ይላል። ከበላፊነት ትንሽ ያላልቃል። በተለይ የሚሰራ ነገር ሞልቷል። ብዙም ስራ ፈትም አይደለም። በፊት በኃላፊነቱ ላይ በስራውም ላይ ነው የነበሩትና አሁን ረፍት ላይ ነው ማለት ይቻላል? ወይስ ስራውም አለ? ከመንግስት ስራ ተላቅ ያለው ረፍት ላይ ነው። ግን ራሴ በራሴ ኢኒሼቲቭ በአካባቢ ጥበቃ በሰላም ስራ አንዳንድ ነገሮች ስለምሰራ እንደውም የስራው ክብደት አሁን ሊል ይችላል ያሁን ይበልጣል። በፊት ፕሬዝዳንት በነበሩበት ጊዜ ለወዳጅ ጓደኞቹ በቂ ጊዜ ሰጡ አይመስለኝም። እነሱንስ የማግኘቱ ነገር እንዴት ተቸግሬ አላውቅም። ቤተ መንግስቱ ክፍት ነው ለማንም ሰው። እኔ የማምነው እኔ የህዝብ አገልጋይ ነኝ እንጂ ጣዖት አይደለሁም። ቤተ መንግስት ገባ ተብሎ ዝም ብሎ መከበር አይደለም። የህዝብ አገልጋይ ነኝ። በሚጠይቀኝ ሁሉ ጊዜ እሰጣለሁ። ሊያኝ ለሚፈልግ ሁሉ ቀጠሮ እሰጣለሁ። ይህን ያህል ጨለማ ውስጥ ያልነበርኩ ማለት እችላለሁ። ከአካባቢ ጥበቃ ጋር በተገናኘ ብዙ ስራዎችን እንደሚሰሩ እሰማለሁ። እኔም በቅርበት የማውቀው ብዙ ነገር አለና እንዴት ነው በፕሬዝዳንትነት ጊዜው አላረኩትም ወይም ደግሞ እቺን ነገር ኮስ አልጨርሳት ነው የወጣሁት የሚሉት ነገር አለ? አይመስለኝም። ፕሬዝዳንት በነበርኩበት ጊዜ ፋክት አንዳንድ ነገር ከፍ ባለ ደረጃ ለመስራት ተረፍቶኛል። እንደ ወደዳ ተራራ፣ እንደ አንበሳ ሰፈር መፍጠር ብዙ ከበድ ከበድ ያሉ ስራዎችን መስራት ችያለሁ። አሁንም የበለጠ መስራት እችላለሁ። የአካባቢ ጥበቃ ለእኔ አዲስ ነገር አይደለም። የዛሬ 50 ዓመት በፊት የድሮ ፓርላማ ፕሬዚደንት በነበርኩ ጊዜ የመጀመሪያ የኢትዮጵያ ደን ህግ ያወጣሁት እኔ። ለምን የደንን አስፈላጊነት የደን መጥፋት ሀገሪቷን መጉዳት እንደቻለ ያኔ የሚገባኝ ነበር ማለት ነው። ይሄ ደግሞ የሆነ ነገር ምንድን ነው? የአየር ሰው ስለነበርኩ በራሪ ስለነበርኩ ያዩታል። አሁን ስራዎች አሉ፣ አካባቢ ጥበቃ አለ። እንደነገሩኝ ትልቅ ነገሮችን እየከወኑ ነው። ከዛ ውጭ ያለው ትርፍ ሰዓትስ እንዴት እያለፈ ነው? ትርፍ ሰዓት መሮኝ አላውቅም። ትተኛ ብቻ ነው ትርፍ የሚሆን። ከቤተ መንግስት ከዛ በኋላ ሄደው ነበር ግብዣ ምናምን አጋጥሞት? የበፊቱ ቤት ቤተ መንግስት አንድ ሁለት አጋጣሚ ሄጃለሁ። በተገር ምን ያደርግልኛል? ባለቤት አለው። እንደ ወድሉም ባገኝ አሁን ባለውበት ስሜት ይሄን ብናገር ደስ ይለኛል የሚሉት ነገር ካለ ይንገሩኝ። እኔ መቼም አሁን ያለኝና ጉዳይ ነው ብሎ እያያዝኩት ኤርትራና ኢትዮጵያ ወዳጅ የማድረግ ነው። ኤርትራና ኢትዮጵያ አንድ ህዝብ ነው። መለያየታችን ሁለታችንም ተጎድተናል። እነሱ መምጣት መሄጃ ባለመቻላቸው እኛም እንደፈለግ መሄድ መቻል ተጎድተናል። ከዚህ ደግሞ በላይ አሰብ ለምን ይዘጋል? አሁን የአሰብን ውሃ ምን ያደርጉታል? እነሱ አይጠጡትም፣ መርከብ አይገባበትም፣ እኛ እንጠቀምበታል። አሰብ ደግሞ እኮ እንደው ክርክር የሚያቀርበው ጠፍቶ የአፋር ህዝብ መሸፈት አቅቶት ነው እንጂ አሰብ እኮ የአፋር ነው፣ ኤርትራ አይደለም። ድሮ ጣሊያን የገዛው እሱን ለከሰል ማጠራቀሚያ ብሎ ነው የገዛው አንድ መርከበኛ። ከመርከብ ማጠራቀሚያነት ወደ ወደብነት የዞረው በጣሊያን ጊዜ ነው። በንጉሱ ጊዜ እኮ ራስ ገዝ በሚባል አስተዳደር ውስጥ አሰብ ለብቻ ታች ከኤርትራ ጋር አይተቆጠሉ ነበር። እና አሁን ምጽዋም ራሱ እኮ ትልቅ ወደብ ነው። እና ዳህላኮች ደግሞ አሉ፣ ትልልቅ ቦታ ከፍ ያለ ሀብት ያለባቸው ብዙ። ግን ይህን ሁሉ ሀብት እንዳይሰራ አድርጎ ህዝቡን ጨቁኖ እንዳይገባ እንዳይወጣ አድርጎ በየቀኑ 100-200 ሰው እየተሰደደ ይመጣል። እና ይሄ ሁናቴ መቆም አለበት ነው ብለው እንደው ይህን ነገር ሳያሳየኝ ወይም ደግሞ ይህን ሳላይ አልሙት የሚሉት ምንድን ነው? የኤርትራና የኢትዮጵያን ወዳጅነት ሳላይ ባልሞት ደስ ይለኛል። ቢቀላቀሉ ደስ ይሎታል? ህዝብና ህዝብ ሳይለያ ጥሩ ጎረቤት ነው። ከኬንያ ጋር፣ ከጅቡቲ ጋር፣ ከሱዳን ጋር እንዳለ ነው ብንሆን በቂ ነው። ብዙ ጊዜ ውጭ ፕሬዚዳንቶች ስልጣን ልክ ከለቀቁ በኋላ እንደነ ጂሚ ካርተር ኦር ክሊንተን ታሪካቸውን የቤተ መንግስት ቆይታቸውን ይጽፋሉ። እርስዎ ምን አስበዋል? እኔ ጸሐፊ ጣመው እንጂ ምን አለ የተደረገው ነገር ሁሉ በየቀኑ የታወቀ ነው። አሁን ሙዚቃ ይሰማሉ? በጣም የማን አድናቂ ነው? እንግዲህ ድሮ ራሄል ዮሐንስን ነበር ምለው። አሁን ብዙ አሰማት። ማህሙድ ጥሩ ነው። አሁን ጊዜ እንኳን እንግዲህ እነ ቴዲ አፍሮ
ሚካኤል በላይነ የሱን ነው በጣም ፕሬሸር የቴሌቪዥኑን ወይ የኢትዮጵያ ፊልሞችን ያሉ ፊልሞች በቴሌቪዥን ወስመቱን አሻ ለወጣቱ ምን የሚሉት ነገር አለ? ወጣቱ ባንቀለቀልና ሴሪየስ ሆኖ ትምህርቱን ቢማርና ቢሰራ ጥሩ ነው ያለው። በአጠቃላይ እንግዲህ እኛም ስላገኘነው ደስ ብሎናል። እንወዶታለን። እናመሰግናለን ክቡር ፕሬዝዳንት።